بس انا ومن فسك الدوس عادي عملاك متبارك جزال غير أنك عالم جدتهم جزال بعمل كده تجاعات بس كل زي ساعات أبدو يا قويا دولة باري قد ساملاك حكي جزال غير كبير مسجانا يسويهن يتكبروا ممير جبهن كان ታላቅ ጌታ በውስጥም በውጭም በስብከቱም ዘመን ለሁሉም ገብተው የሚያገለግሉ መስራች የሆኑ አባታችን የተከበሩ አባታችንን መምህራነ ወንጌል የሰንበት ትምህርት ቤት መምህራን አገልጋዮቻችን እንዲሁም አጋዕዝተ ዓለም ሥላሴ በረከት ይሰጡናል ብላችሁ በማመን የሥላሴ ስም ወደ ተጠራበት ቦታ ወደዚህ የተሰበሰባቸው ክቡራንና ክቡራት እግዚአብሔር ቤተሰቦች ምእመናን ምእመናት በእግዚአብሔር አምላካችን ፍጹም ሰላም እንደምን አመሻችሁ እንደምን አመሻችሁ። ልዑል የሆነው የባህሪ አምላካችን ቅዱስ እግዚአብሔር ስሙ ዘወትር የኃጢአትና የጽድቅ መፈራረቂያ በሆነው በእኔና በእናንተ አንደበት ዘወትር የጽድቅ ምስጋና መፍለቂያ በሆነው በመላእክቱ ልሳን የተመሰገነ ይሁን። እኔ ታናሽ ብላቴና ነኝና ታላቅ የሆነውን የእግዚአብሔርን ቃል ስናገር በአንደበቴ ላይ እግዚአብሔር መልካሙን ነገር ጽፎ እንድናገር ይረዳኝ ዘንድ እናንተ ደግሞ የተበተነው በዚህ ዓለም ውስጥ ተሰማርቶ የነበረው ልባችሁን ሰብስቦ ትሰሙ ዘንድ እግዚአብሔር ለሁላችንም ማስተዋሉን ይስጠን። እግዚአብሔር ከሁላችን ጋር ይሁን። ይመናል የነገርኩህን እስካደርግልህ ድረስ አልተውህም። በዚህ ርዕስ እንደ እግዚአብሔር ፈቃድ ጥቂት ብቻ እንማማራለን። እስኪ በሉ የነገርኩህን እስከማደርግልህ ድረስ ባሉ አማርኛ እኮ ነው። በደንብ በሉት። የነገርኩህን አረብኛ አይሰማም። የነገርኩህን በሉ እስከማደርግልህ ድረስ አልተውህም፣ አልተውሽም። ሁላችንም እግዚአብሔር የነገረን ነገር አለና እሱም ምህረት ነው። ለመንግስት ያበቃችኋለሁ ርስቴን አውርሳችኋለሁ ብሎ ነግሮን ነው ያረገውና እሱን እስከሚያደርግልን ድረስ አይተዋል። አሜን። በኦሪት ዘፍጥረት ምዕራፍ 28 ቁጥር 15 ላይ የተጻፈ ኃይለ ቃል ነው። እኔ አልጠቅማችሁም፣ ቃሉ ግን ይጠቅማችኋል። እኔ ትንሽ ነኝ፣ ቃሉ ግን ትልቁ እግዚአብሔር የተናገረው ነው። ስለዚህ ሳትጠራጠሩ ስሙት፣ ይጠቅማችኋል። ውሃ አንዳንድ ጊዜ ከቧንቧ፣ ሌላ ጊዜ ከማጣሪያው፣ እንዲያም ሲል ደግሞ የታሸገውን ገዝተን እንጠጣለን። ሁሉም ግን ያረካል፣ ጥማትን ያረካል፣ ቆሻሻን ያነጻል። መምህራንም እኔ ትንሽ ሌሎቹ ደግሞ በጣም ታላላቅ በምስጢር የበለጸጉ ናቸው። ነገር ግን ሁሉም የእግዚአብሔርን ቃል ነው የሚያፈሱትና መጠጣቱ ያረካል። እግዚአብሔር ከሁላችን ጋር ይሁን። ይህንን ቃል የተናገረው ሌላ ተናጋሪ መልእክተኛ አይደለም። ምን ያለው? የነገርኩህን እስከማደርግልህ ድረስ አልተውህም ብሎ የተናገረው ልዑለ ባህሪ አካላዊ ቃል ኢየሱስ ክርስቶስ ነው። በዛን ሰዓት ቃል ተብሎ ይነገር የነበረው ስሙ ዛሬ ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም ብለን ድንግል ማርያም እናቱ እንዳወጣችለት በተለያየ ጣፋጭ ስም የምንጠራው የዛን ጊዜ አካላዊ ቃል የሚባለው ነው። ምክንያቱም
በአብ ልብነት አስበው በወልድ ቃልነት ይናገሩ ስለነበረ ይህ ቃል የተነገረው ከአካላዊ ቃል ነው። የነገርኩህን እስከማደርግልህ ድረስ አልተውህም ያለው አካላዊ ቃል ኢየሱስ ክርስቶስ ነው። የአሁኑ ኢየሱስ ክርስቶስ የዛን ጊዜ አካላዊ ቃል ተብሎ የነበረው ማለት ነው። አሁንም አካላዊ ቃል ኢየሱስ ክርስቶስ የምንለው የተነገረለት ሰው ምስኪን፣ ስደተኛ፣ መጠጊያ ያጣ፣ ረዳት የሌለው አንድ ትንሽ ብላቴና ሰው ነው። ምን አይነት ሰው ነው? ትንሽ ብላቴና ከ15 ዓመት ያልዘለለ ረዳት የሌለው ከአባት ከእናቱ ቤት ተሰዶ የነበረ ወንድሙ የጠላው ከቀየው ከሰፈር ለቆ በማያውቀው መንገድ ይቅበዘበዝ የነበረ ትንሽ ብላቴና። ይህ ሰው ግን እግዚአብሔር አናገረው። እግዚአብሔር ካናገረው ምንም አያጣም። የመሪህ ሕዝቦች የምስራቅ ፀሐይ የመሰላችሁ የተባረካችሁ እግዚአብሔር የሚወዳችሁ ምስራቀ ፀሐይ ከተባለው ከዚህ ከአጋዕዝተ ዓለም ሥላሴ በረከት የተሳተፋችሁ ናችሁ። ፀሐይ ከየት ነው የምትወጣው? ምዕመናን ከምስራቅ ነው አይደል? ስለዚህ የጠዋት ፀሐይ ስትወጣ ለማየት ፀሐያ ከምስራቅ ከወጣች እኛ ወዴት እንሆናለን? ፊታችንን ወደ ምስራቅ እናዞራለን። ብዙ አይቶቻችሁም አመች እንዲሆን ፊታችሁን ወደ ምስራቅ አዙራችሁ ብትቀመጡ ፀሐይ ኢየሱስ ክርስቶስ አጋዕዝተ ዓለም ሥላሴ ይባርኳችኋል ለማለት ብቻ ነው። ለዛሬ ብቻ ሳይሆን ዛሬ መቀመጫ ከጠበበ ሌላ ቀን ብትቀመጡ ፊታችሁን ወደ ምስራቅ አዙሩ። ይህ ሰው ብቻውን የተሰደደ ሰው አጽናኝ ያልነበረው አጋዕዝተ ዓለም ሥላሴን በአንድነት በሦስትነታቸው ያመልክ የነበረው የታላቁ ሰው የአብርሃም ልጅ የእሱ ዘር የሆነው አብርሃም ደግሞ እግዚአብሔርን በጀርባው ያዘለ ሥላሴን አዝሎ ወደ ቤቱ ወደ ድንኳኑ ያስገባ ደግ ሰው በማዘኑ አብራኩ መንፈሳዊ ፍሬ እንዲያፈራ ታዞ ባረጀችው ሚስቱም በሳራ አብራክ ደግ ዘርን እንዲዘራ የተፈቀደለት ዘርቶ ይስሐቅን የወለደ ይስሐቅ ደግሞ ያዕቆብን ወልዶ ይህ ያዕቆብ የተባለው ሰው የአብርሃም የሥላሴ አገልጋይ የነበረው የልጅ ልጅ ነው። ለካ ሥላሴ ሲባርኩ እስከ ልጅ ልጅ ወርደው ይባርካሉ። የልጅ ልጅን ሥላሴ ይባርካሉ። ትውልድን እስከ ዘር ማንዘሩ ይባርካሉ። በቀጣይ የምናየው ይሆናል። ከኔ ጋር ናችሁ ግን እግዚአብሔር ከሁላችን ጋር ሆኖ እንድንሰማው እንድንስማማው ያደርጋል። ቃሉ ግን ምግብ አንዳንድ ጊዜ ለገናም ሆነ ለፋሲካ ስንበላ ይስማማናል ብለን በእጃችንም አዘጋጅተን አንዳንድ ጊዜ አያስማማም። ያስቀምኑ ነው ወደታችን ይል ይችላል፣ ያስመልስም ይችላል። አይ ጾሙ ነው አይዞሽ እያሉ ያሳክሙናል። የሥላሴ ቃል ግን አንድ ቀንም እንኳን አይጎረብጥም፣ ሁልጊዜ ይስማማል። ነገር ግን ጥሩ ጎራሽ ያስፈልገዋል። የራበው ሰው ሲበላ ጎረስ ጎረስ ጠቅለል ጠቅለል ያደርጋል። ያልተራበው ደግሞ በጣቱ ወደታች ወደታች እያስፈነጠረ አይስምምኝም ይላል። የሥላሴ ቃል ግን ምንም ቃርዳ የለውም፣ ሁሉም የሚጎረስ ነው። እና ጉረስልኝ ያለላችሁን በሥላሴ ስም ለእናንተ ነው። ይህ ሰው ስደተኛ ነው ብያችኋለሁ። ያዕቆብ ይባላል። የማ ልጅ ነው? የአብርሃም የልጅ ልጅ፣ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ። ያዕቆብ የሚባለው ሰው ነው። መንታ ጸንሳ
ስትል የነበረችው የይስሐቅ ሚስት ርብቃ በቤት ተይዛ እያለች ስትጨነቅ በማኅፀኗ ላይ የሁለት ሰዎች ጭንቅላት ይፈራረቁበት ነበረ። እኔ ነኝ የምወጣው እያለ የአንደኛውን ጭንቅላት ወደ ኋላ የሚገፋ ሌላውን ጭንቅላት በማኅፀኗ እያዘለቀ እኔ ልውጣ የሚል ያኛው ደግሞ እየተጫነ የሚያስጨንቃት ነበረ። ወላጇም አዋላጇም ተጨንቀውበት የነበረ የመውለጃ ቀን ያሳለፈ መጨረሻ ላይ እግዚአብሔር ፈቅዶለት ቀድሞ ወጣናት። ወንድሙ ኤሳው ጠልቶት ሲኖር አባቱ ደግሞ በጣም የወደው ነበርና የተለየ ልብስ ሳለም ሰው የነበረ ሰው ነው። በአባትና በልጅ መካከል በፍቅራቸው መካከል ታላቅዬ ወንድም ቀንቶ የልጆችን መብራት አጥፉላቸው፣ በኋላ እንዲያበሩ አድርጓቸው። በኋላ ያበሩታል ለልጆቻችሁ፣ በኋላ ለኩሳችሁ እንዲያበሩ አሁን አጥፉና ጧፉን በእጃቸው ስጧቸው። ገንዘባችሁ ነው፣ ያንተ ነው፣ በኋላ ታበራለህ አቡሽ ብላችሁ ማንም ሰው ቢሆን ያጥፋላቸው ነው። በኋላ ነው የሚባረው። አቡሽ አቡሽዬ፣ በኋላ ነው የምታበሩት። እኔ ተቆጥቻለሁ፣ አይቻልም፣ አሁን አይበራም። በዛን ሰዓት ጥል ክርክሩ ጸና። አሁን አበራለሁ አጠፋለሁ እንደሚሉት ህፃናት እኮ ህፃናት በዚህ ይጣላሉ። በቀላሉ ነገር እኔ ማብራት ነው የምፈልገው አለ አንደኛው። ኧረ ተው አጥፋ ተባለ። ታላቁ አታጠፋም፣ አጥፋ ሲለው ትንሹ አላጠፋም። ያዕቆብና ኤሳው እንደዚህ ነው ተጣልተው የነበሩት፣ ወንድማማቾች ናቸው። ተጣልተው ሲከራከሩ ኤሳው ወንድሙን አይን ማየት እስከሚጠላ፣ አሁን እንግዲህ በቃችሁ፣ መብራቱን ልጁ ይዞታል፣ አበራው። እኔ የምናገረው ልስሙ፣ የማን ቃል ነው? የእግዚአብሔር ቃል። ካልተከታተላችሁ ታሪኩ ይጠፋል። ያዕቆብ ታናሽ ነው፣ በጉልበትም በአቅምም አይችልም፣ ጠንካራ አይደለም። ኤሳው በኃይል በረታበት። አንገትህን ልዬ ነው የምትል፣ ኃይልህን አጠፋዋለሁ፣ አለቅህም አንተ አለው። ቡራኬውንም ቀድሞ ተቀበለው ያዕቆብ ቡራኬውን ከአባቱ ከይስሐቅ። አባቱ ይስሐቅ ቀድሞ አይኑ ጠፍቶ ነበረ፣ በዳበሳ እየዳበሰ እውነት አንተ ኤሳው ነህ ሲለው፣ እናቱ መከራው ነበረ፣ ተመረቀ። የእናት ፍቅር ስለነበረ ነው አስቀድማ ሰጠችው። ይሄ ወንድም ይገፋፋዋል፣ እንደው ልጅን አባቱ እንኳን ይመርቀውና እንደሆነ ይሁን ብላ አስመረቀችና ከዚህ በኋላ የትም ድረስ ግድ የለህም ማለት ነው። ዛሬ በዘመነ ሐዲስ ምን ይባላል? ኪዳን አድርስ የትም ድረስ ይላሉ አባቶቻችን። ምን ማለት ነው? ተመርቀህ የትም ብትሄድ እግዚአብሔር ይከተልሃል ማለት ነው። ያዕቆብ እናት ከዚህ በኋላ የትም ድረስ አለችው። አባቱ ይስሐቅም ልጅ ይህ ወንድም ጥርስ ጭኖብሃልና ግድ የለህም ዞር በል ወደ አጎት ወደ ላባ ሂድ እስኪ አለ። ስልክ የለ ተቀበለው ልጅን እንዳይለው ግድ የለህም እሱ የላከ ይበልና ሂድ አለው። ብቻው አንድ እንኳን ሌላ አንድ ባሪያ አልተከተለው። የሀብታም ልጅ ነው። ብቻውን ሄደ። ማነው እሱ? ማነው ኤሳው ማለት ሳስታቸዋል። እዛ ጋር ወንዶች ማን ያልኩት? ወንዶች ወንዶች ብቻ ወንዶች ማን ያልኩት? ሳስታቸዋል። ሴቶችስ? እሺ እንግዲህ ሁላችሁም ካመናችሁ እኔ የተሳትኩት ማለት ነው። ያዕቆብ ከኤሳው ከወንድሙ ተጣልቶ ወደ ላባ ወደ አጎቱ ቤት እየሄደ ነው። የአጎቱ ቤት ደግሞ የሶስት ቀን መንገድ በእግር ታስጉዛለች። ከዚህ እንደ የት ነው ማለት ነው? ከዚህ እኮ እንደ ከሚሴ፣ እንደ ወሎ፣ እንደ ወልዲያ፣ እንደ ደሴ ነው ማለት ነው። በእግሩ ነው የሚሄደው። ሰው የለው። መሸ። ልክ እንደዚህ ሆነ። መንገዱን ደግሞ ሲያገኝ ሰው እየጠየቀ ሲያጣ ሰው የሆነበትን ፍለጋ እየተከተለ ነው የሚሄደው ያዕቆብ። መጨረሻ ላይ የሚጠይቀውም ሰው አጣ። መንገዱንም በሰው ፍለጋ የሚያዩበት ጊዜው ድንግዝግዝ አለ። መሸ።
ያዕቆብ ከቤርሳቤህ ሲሄድ ብቻውን ነበረ። በሰው ዘንድ ማንም አልነበረ፣ ነገር ግን እግዚአብሔር ከእርሱ ጋር ነበረ። እጁን እንዲህ ረብቦበት የእጁ ጥላ የእግዚአብሔር ጥላ ነበረ። መሸ። የደረሰበት አካባቢ ሎዛ ይባላል። የተነሳው ከእስራኤል ነው። ሎዛ ሲደርስ ፍጹም ለዓይን ማየት ሲሳነው፣ እንግዲህ ለማንኛውም ወንበዴም ቢመጣ መንገድ ላይ ካገኘኝ እንዳገኘ እንዳይቀጠቅጠኝ፣ ጅብም አንበሳም ሰው በሄደበት በገላጣው መንገድ ሲያገኝ እንደመጣ እንዳይጎርሰኝ፣ ትንሽ ዘወር ልበልና እግዚአብሔር ይጠብቀኝ እንጂ ማንን እጠራዋለሁ አለ። የአስራ አምስት ዓመት አንተን የሚያህል ልጅ አንተ አስራ አምስት ዓመት ወጣት እስኪ ልብ በል። ያንቺ የአስራ አምስት ዓመት ወጣት ልብ በል። እናንተስ የሰላሳና የአርባዎቹ ብትሆኑ በረሃ ሆኖ ጊዜ መሽቶ ጫካ ሆኖ የጅብ ድምፅ፣ የአንበሳ ድምፅ፣ የሌሎችም አውሬዎች ድምፅ በሚሰማበት ሰዓት ጀግንነት አለ እንዴ? ወገኖች አለ እንዴ? ከተማም እኮ ሸሚዝ ሰብሰብ ቢደረግ ሰው ባለበት ገላጋ ያለ ተብሎ ነው። ከጀርባ የሚያስበውን አስቦ ነው። ብንታሰርም ማረሚያ ቤት ቢገባም ሰው ያለበት ነው። እዛ እኮ ሰው የለ። ማረሚያ ቤት እኮ አለ፣ መበያ፣ ሰዎችን ስጋ ያገኙ ሁሉ የሚበሉበት እኮ። መሸ። ሎዛ ነው አካባቢው። ትንሽ ከዚህ እንደዛች ጋር ልፋልና ወደ ጫካ ውስጥ በዳበሳ ገባ አለ። እንዲህ ግንባሩን ጫካው መታ ሲያደርገው እንዲህ አንገቱን ዞር እያደረገ ባት የለው። ይህን ሰው አያችሁት? ጭንቀቱን ገባ። ዳበስ ዳበስ ሳደረገ ኮሽ ኮሽ ላል ከላይ የጣሉት የእጽዋቱ ቅጠል ደርቆ እዛ ላይ ጎኑን አረፍ አደረገና እጁን እንዲህ አርጎ ሊንተራስቲን ዘቀዘቀው። እንዲህ በዳበሳ ዳበስ ሲያደርግ አንዲት ድንጋይ ትንሽዬ ድንጋይ አገኘ። ሳባረገና ተንተራሳት። ያችን ትራስ እግዚአብሔር ነው ያቀረበለት። በጫካ ውስጥም እግዚአብሔርን ሲያመልኩት ይከተላል። አጋዕዝተ ዓለም ሥላሴ ጫካ ውስጥ ተከትለው ትራስ ይሰጣሉ። ለያዕቆብ በመጀመሪያ ሳነሳው ያ ትራስ ድንጋይ ነበር። ነገር ግን ሲተኛ እኛ ከምንንተራሳው ስቦንጅ የተሻለ ሆኖ ተመቸው። ምዕመና አልቆረቆረውም፣ አንገቱን አላጣመመው። የተኛ በመጀመሪያ የሚንኮሻኮሽ ቅጠል ላይ ነበረ። እንቅልፍ ሲይዘው ግን በደንብ ተመቸው። ከፍራሽ ከስፕሪንግ የተሻለ ሆነ። ዘና አብሎ ስደተኛ ያዕቆብ የአስራ አምስት ዓመቱ ህፃን ተኛ። እኔ ጋር ናችሁ ግን እናንተ ብትሰደድ እኔ ብትሰደድ ብላችሁ አስቡት። የጅብ ጩኸት ነበረ ዙሪያው፣ የአንበሳ ጩኸት ነበረ። ገና ሲመሽ ገና ይህን ጊዜ ሲጮሁ ነበረ። ዘፍርቱም እንግዲህ ምን ማድረግ አልችልም፣ አማራጭ የለኝም ብሎ ድንጋይ የተንተራሰው ያዕቆብ ግን በሌሊቱ መካከል የአንድም አንበሳ ድምፅ አላወቀው፣ የአንድም ጅብ አፍንጫ አሽትቶ እግሩን አላ ሰውም ያውቆ ማይጠብቀው ነበር ወገኖች። ይልቁንም ያዕቆብ ከሌሊቱ በዘጠኝ ሰዓት ህልምን አለመ። ሰዓቱን ትርጓሜው ይናገራል። ጥሬ ንባቡን መጽሐፍ ቅዱስ መጽሐፍ ቅዱስ ያስቀምጣል። ከሌሊቱ በዘጠነኛው ሰዓት ላይ ያዕቆብ ህልም ማለም ጀመረ። ከዘጠኝ ሰዓት እስከ አስር ሰዓት አለመ ያዕቆብ። ህልሙን ታውቁታላችሁ። ልለፈው አይደለ? ህልሙን ታውቁት የለም ታቆጥም እንዴ? ይህ ያዕቆብ ህልም የተባለው ሲደገም ስለሚጣፍጣችሁ ነው እንጂ ታውቁታላችሁ። ይህ ያዕቆብ ህልም የወርቅ መሰላል ነው። ይህ ያዕቆብ ህልም በጨለማው ጫካ ውስጥ ብርሃን ያለው መሰላል ነው። ብርሃን ያለው የሚያበራ የወርቅ መሰላል ቆመ። የቆመው ደግሞ እሱ የተንተራሰበት ድንጋይ ላይ ነው። መርገጫው ጫፉ ደግሞ እላይ ጫፉም ማይደረስበት ነበረ። በዚህ ሰዓት ያዕቆብ ህልም
ይላል ያዕቆብ ሳለም። ይመስለኛል አይኔን ቀና ሳደርጋለ ስደተኛው ያዕቆብ አይኔን ቀና ሳደርግ ጫፉ የማይደረስበት የእርቅ መሰላል ሌተና የተንትን አስፋት ድንጋይ ላይ እግሩን ረግጦ ነበረ። ያ መሰላል መረጋገጫው ሁሉ ያርቅ ነው አለ። ታዲያ ከወርቅ መሰላል ስር ተኝቶ ያዕቆብ እንዴት ያቃዥዋል? የወርቅ መሰላል ስር እኮ ነው የተኛው። የወርቅ መሰላሉ ጫፍ ላይ ዙፋን ነበር አለ። የማ ዙፋን ነው ወገኖች? የስላሴ ዙፋን እኮ ነው። የስላሴ ዙፋን ታየኛል ያዕቆ ያዕቆብ እዛ ግር ስር ሆኜ የመሰላሉ ስር ግር ሆኜ ቀና ብዬ ሳይ ዙፋን አለ አለ። ዙፋኑ ላይ ከሶስቱ አንዱ ፊትለፊት ቆሞ ያየኝ ነበረ አይን ላይን። እሱም እኔን እኔም እሱን አይን ነበረ ይላል። አይን ላይን ተያየን ቀና ስላለ። ከማን ጋር ነው የተያየው ወገኖች? ከእግዚአብሔር ጋር እኮ ነው፣ ከስላሴ ጋር እኮ ነው። የስላሴን ዙፋን እኮ ነው ያየው ያዕቆብ። የት እያለ? ስደት እያለ። ያመነ ሰው በስደቱ ቦታ ስላሴን ያያል። ያመነ ሰው በስላ በስደት ቦታ ትራፍ ይሰጠዋል። የሚወርቅበት ቦታ ሰዎች ጠልጠውት ቢጣልም እግዚአብሔር ያመቻቻል። ኤሳው ከሀገር ውጣልኝ አለ፣ እዛ ገልሃለሁ ብሎት ጠልጦት ነበረ ያባረረው። ነገር ግን እግዚአብሔር ተቀበለና ከስቦኝ የተመቸ ቦታ አነጠፈለት፣ ትራፉም ተመቻቸ። ሌላ ቀን ያቃዣው ነበረ ያዕቆብ ሲተኛ። ወገኖች የምናገረው ነገር አልተስማማችሁም እንዴ? አትራራት ውስጥ ቁጭ ብላችሁ ይሁትሉ። ምግብ እኮ ከገና ጀምረን እስካሁን በልተናል። ብዙዎቻችሁ ሆዳችን አላመማችሁ? አይቅርብኝ ትናንትናም ቀምሽ ወደናሙ የነበር አላላችሁ? ተምራችሁ ግን ስትገባ አሟችሁ ያውቃል ወገኖች። ምናልባት አልበላችሁስ እንደሆነ ትምህርቱን በልታችሁ ሞክሩት እንደሆነ ሞክሩትና ካስመለሰም ያስመልሳችሁ። ነገር ግን ያስመለሰው የለም። ይህንን በልቶ የስማማል እግዚአብሔር ቃል ያጸዳል። አልስማማ ያለንን የጥርጥር ባክቴሪያ፣ የክፋት ባክቴሪያ፣ የዘረኝነት ባክቴሪያ የሚያስወግድ ምግብ ነው ይሄኛው። የሚያመን ዘረኝነት ነው። የሚያመን ጎጠኝነት ነው። የሚያመን ማን ከማን ይበልጣል እኔ እያለሁ የሚለው ነው። ከሁሉም የሚበልጣል እግዚአብሔር ነው። ከሁላችንም በላይ እኛ ከሁሉ በታች ነን። እኔ የማውቀው ከሁሉ በታች መሆን ነው ወገናችን። እናንተም እንደምትበልጡኝ አውቃለሁ። ዛሬ ግን በትህትና ለማገልገል ስጠራ ቆምኩ እንጂ ሁሉም ይበልጠኛል። የእናንተን አላውቅም። እኔ ከሁሉ በታች መሆኔን ነው። በፊት ግን ከሁሉ በላይ መሆኔን የማቀበት ትንሽ ዘመን ነበረ። ያንን አሳልፎልኝ ዛሬ ታች መሆኔን የነገረኝን አምላኬን አመስግኑልኝ እስኪ። ሰው ከእግዚአብሔር በታች ነው፣ ከመላእክት በታች ነው፣ ከጻድቃኖችም በታች ነው። ጻድቃኑ ከሆነ እሱ እንደ መላእክ ሆኗልና። ስለዚህ ያዕቆብ ተዋርዶ ባለበት ከሰው በታች ሆኖ ባለበት ሰዓት የተንተራሰው ድንጋይ ተመችቶት ሲያልም እግዚአብሔርን ስላሴን አየና፣ በዛው መካከል ላይ እግዚአብሔር ሳናግረው የነገርኩህን እስከማደርግልህ ድረስ አልተውህም የሚል ቃል ሰማ። ከማ ከእግዚአብሔር። ክብር ምስጋና ለአምላካችን ይሁን። በስደት ዓለም ውስጥ እኮ ነው። በስደት ጉዞ ውስጥ፣ በጫካው መኝታ ውስጥ፣ በድንጋይ ትራስ ላይ ሳለ የነገርከውን እስከማለግልህ ድረስ አልተውህም አለው ያዕቆብ። ዛሬ እኛ ስደት ነው ያለ ነው። ስደት ጫካ ውስጥ ቤተኛ ነው። ምቾቱን አላውቅም። ከመንፈሳዊ ህይወት አፈንግጠ ተሰደን የስጋ ፍላጎታችን እንደ ኤሳው አላስቀምጥ አላስቆም ብሎን አንገትሽን ጠምዝዤ ነው የምጥልሽ እያለ አሳደን የስጋ ፍላጎት
በቀሚስ መበጣጠስ፣ የሱሪ መቀዳደር ፍላጎት፣ የጠጉር ድሪያን፣ ሌላውም ሌላውም ስካሩም ዝሙቱም እንደ ውሃው እያባረረን ጫካ ውስጥ ነው ያለ ነው ወገኖች። እስኪፈልጉ ራሳችሁ ራሳችን ድንጋይ ነው አይመችም። የሲጋራው ሱስ፣ የጫቱ ሱስ፣ የመጠጡ ሱስ፣ የዝሙቱ ሱስ ድንጋይ ነው አይመችም። ነገር ግን እግዚአብሔርን ብናምን ያመቻቸዋል። ዓለም ብዙ ነገር አቅርባለች፣ እኛ ግን የያዝነው ወርቅ ነው። እሷ ያመጣችው ግራ ገንቦ ነው። አርተፊሻል የሚባል ነገር በዓለም ውስጥ ይሸጣል። ብሩን የሚመስል አርተፊሻል፣ ወርቁን የሚመስል አርተፊሻል፣ አሁን ደግሞ ጥበቡን የሚመስል አርተፊሻል መጣ። እስቲ ብሎ በደንብ ሲታይ ጥበብ አይደለም። ጥበብ የምለው የእናቶቻችን ቀሚስ ማለቴ ነው። ጥበብ ቀሚሱን ይመስላል ግን አይደለም። አሁን እሱም መጣ። መምህር የሚመስል ደግሞ መምህር ያልሆነ አለ። በደንብ ይሁት እንደዚህ አርጋች እኔንም ቢሆን ፈትም፣ ሌላውንም ፈትም። ተፈትኖ ያለፈው ነው ትክክለኛው ጥበቡ፣ ትክክለኛው ወርቁ። ትክክለኛው ወርቁ በእሳት ውስጥ ያለፈ ነው። አርተፊሻሉ ግን በእሳት ውስጥ አይደለም። ብርም እንኳን ብረትም እንኳን ከአፈር የሚነጥረው በእሳት ነው። አርተፊሻሉ ግን በእሳት አይደለም። ነገር ግን ከላይ ሲታይ መልኩ አንድ አይነት ነው። መመርመር ያስፈልጋል። ወርቅ የሚያውቅ ይወቀው። ኦርቶዶክስን የሚያውቅ እንገረኝ። ኦርቶዶክስን የሚያውቅ የቀመሳት እናገር። ኦርቶዶክስ ወርቅ ነው፣ መናፍቁ ግን አርተፊሻል ነው። አለባበስ መልካም፣ የሴቶች አለባበስ ወርቅ ነው፣ ብጥስጣቱ ግን አርተፊሻል ነው። ጸጉርህን መጠምዘዙ አርተፊሻል ነው፣ ተላልቶ ማጌጡ ግን ወርቅ ነው። እግዚአብሔር ቤት መጥቶ በርከት ብሎ ማመስገኑ፣ አስራት ማውጣቱ ወርቅ ነው። ተባ ከማና የኛል ብሎ ግን ዞር ዞር እያለ የምትሰራው አርተፊሻል ነች። የትኛው በለጠ ቢባለው ይዘን ዛሬ አርተፊሻሉ መጥቷል። ገበያ ቦታ ሄደን ከአንድ እህቴ ጋር ስንጠይቅ ረጅም ቀሚስና ቆራታ ቀሚስ አለ። የታየው እንትኑ ላይ ነው። ሴት የሚመስሉ አሻንጉሊት ሴት የሚመስል አሻንጉሊቶች እዛ ቆመዋል። የወንድም አለ የሴትም አለ። አጠር ቁርጥ ያለ የለበሰች አሻንጉሊት አለች፣ ረጅም ደግሞ የለበሰች ነበረች። ረጅሙን ጠየቅና ስንት ነው ስንልም 350 ብር ነው መጨረሻው። በቃ ግድ ነው ከ30 ትወስዳላችሁ አለ። እኔ እሱን እያየሁ እያለሁ ልጅቷ ለካ እዛኛው ላይ ሄዳ ይሄ ስንት ነው ትላለች። ስንት ነው እሱ 950 ነው አለ መጨረሻው። በቃ ገዢ ነሽ? አዎ ገዢ ነኝ። 9 ትወስጂዋለሽ አላት። ልዩነቱን አያችሁ? እንግዲህ የሚመቸውን እኛን የምናውቀው እግዚአብሔር የመርጦ የሰጠን አለ። ያዕቆብ ግን ያዕቆብ ላይ የሚሄድ ግድ የላችሁም፣ 10 ደቂቃ እንዳያልፍብኝ። ያዕቆብ ግን እዛች ላይ ተንተርሶ ስላሴን አይቶ የነገርኩህን እስከማደርግልህ ድረስ አልተውህም። ያዕቆብ አጭር አይደለም እምነቱ፣ ረጅም ነው። ያዕቆብ ቆራጥ አስተሳሰብ አልነበረው፣ ረጅም አስተሳሰብ ነበረው። እግዚአብሔርን አናግረዋለሁ ያደርግልኛል ይል ነበረ። ያ አንድ ጊዜ በረጅሙ አንድ ጊዜ ባጭሩ የማይጓዝ ነው። ዛሬ አሁን ለጥምቀት ሰሞን የተለካ ቀሚስ አለኩ። እውነትን አይደል? ለጥምቀት ነው። ትንሽ ረዘም አድርገው ለጥምቀት የሚሆን ተብሎ ሲለካ ከቁርጭምጭሚት የተለካ አለ። በዛው አንድ ጊዜ ለመጨረስ ተብሎ ደግሞ ከጥምቀት በኋላ አራት ግብዣ አለኝ ተብሎ እዚህ ጋር ወደ የወንዶች የኮት ጫፍ ላይ የተለካም አለ። ይሄ ያላችሁ አሁን አላችሁ። ያዕቆብ እንዲህ ያለ የተፈራረቀ ሀሳብ አልነበረውም። ለዚህ ነው እግዚአብሔር ያነጋገረው። እግዚአብሔር የነገርኩህን እስከማደርግልህ ድረስ አልተውህም አለ ያዕቆብ። እደስ ማለቱ
ቆራጥ አስታብ የለውም ያዕቆብ። ወንድሙን ጋራ በእውነት ነበር የሚጓዘው። ዘመኑ ይታነጽ ቤተ እግዚአብሔር አለ ያዕቆብ። ወዲያው ለያዕቆብ ምን ነግሮት ነው ግን? ለያዕቆብ የነገረው እግዚአብሔር ከኋላ እኮ አለ ማለት ነው። የነገርኩህን እስከማደርግልህ አልተውህም ያለው የነገረው ነገር አለ። ምን ነግሮታል? እዚህ ቦታ ላይ ትልቅ ቤት ይሰራል፣ አንተ የተኛህበት ቦታ ላይ ብሎታል ያዕቆብን። የት? እዛ ጫካ ውስጥ እኮ የጅብ መናኸሪያ የነበረ ውስጥ። እዚህ ቦታ ላይ ቤት ይሰራል፣ ዘሮች ሁሉ ይሰበሰቡበታል፣ አሕዛብም ይንበረከኩልሃል፣ በሕዝብ በስምህም አሕዛብ ሁሉ ወደ አንተ ይቀርባሉ። እስከ ዘላለም ድረስ ዘርህን በዚህ ቦታ ላይ ሰበስበዋለሁ አለ ያዕቆብን። ያ ቦታ ጫካ ነበር ብያችኋለሁ። ቶሎ ልቀይረውና ወርቁን ነግሬያችሁ ትምህርቱን ላጠቃልል ነው። እንግዲህ ያዕቆብ የጌታ ምሳሌ ነው፣ ስደተኛ ነው። ይቅርታ ያደርግልኝና በሕይወቱም በነፍሱም ኤሳው የዲያብሎስ ምሳሌ ነው። በመጀመሪያ ኤሳው ወንድሙን አባረረ። በመጀመሪያ ሳጥናኤል አዳምን አባረረ ከክብሩ ዙፋን ላይ። በመጀመሪያ ራሱ ተባረረና አዳምን አባረረ። በመጀመሪያ ኤሳው ያዕቆብን አባረረ። ያዕቆብ ተሰዶ እዛ አደረ። አዳምም ተሰዶ ሲኦል ነበር ያደረው። ጫካ የሲኦል ምሳሌ ነው። ተራሱ ድንግል ማርያም ናት። መከላሉ ቃል ኪዳኗ ነው። በዛ ላይ መላእክት ሲወጡበት ሲወርዱበት ያዕቆብ አይቷል። ድንግል ማርያምን ለማመስገን ጸንሳው ሳለች ወልደ እግዚአብሔርን ሊያመሰግኑ መላእክት ሲወጡ ይወርዱ ነበረ። ያዕቆብ በዛ ተንተርሶ ተኝቶበት የነበረው የተመቸው መኝታ ልጅነት ነው። አዳም አጥቶት የነበረው የመጀመሪያው ጫካው የሲኦል እግዚአብሔር መቀየር ይቻለዋል። ታዲያ ምን ችግር አለ? ሲኦልን ገነት ማድረግ ይቻለዋል። የሚቆረቁረውንም ይመች ማድረግ ይቻለዋል። ያዕቆብ ተሰዶ በዛ ቦታ ላይ ከብዙ ርቀት ስደት በኋላ ከጨለመበት በኋላ ከመሸበት በኋላ የሚመች መኝታንና ለአእምሮ ደስ የሚሰኝ ራእይን አየ። አዳምም ከብዙ መከራ ከ5500 ዘመን በኋላ ድንግል ማርያምን በማግኘቱ ትራስን አገኘ። በሷ ምክንያት ጎኑ ተመቸው። ገብቷቸው ነው። ታዲያ ከገባችሁማ ወደምንለል ያልገባችሁም አብራችሁ ልበሉ፣ ችግር ነው። አዎ ያልገባችሁም ከገባቸው ጋር ልንበሩ። ነገ ገባቸዋል። እስኪ ልንበሩ አንድኛ አንጋ ሰውናቸው በሰውነት የመመሪያ የስላሴ ልጅ ሁላችን የስላሴ ልጅ ነን። ሲገባንም ሳይገባንም የስላሴ ልጆች ናል። ዛሬ የገባን ዛሬ ገብትናል፣ ነገ የሚገባን ደግሞ ነገ ይገባናል። ሁላችን ግን ተጠርተን መጥተናል። እዚያ ሰቦታ ላይ ታሪክ ተሰራ። እዚህ ቦታ ላይ ዘር የሰበሰባሏል። እግዚአብሔር እኮ ነው። ያቺ የያዕቆብ ጫካ የቤተ ክርስቲያን ምሳሌ ናት። ዘርህ ለዘላለም ይሰበሰቡበታል አለ። ዛሬ ቤተ ክርስቲያን ሁላችንም ተሰብስበናል። ክብር ምስጋና ለስሙ ይሆን። አሁን አመስግኝ እስኪ። ያ ቦታ የቤተ ክርስቲያን የድንግል ማርያም ምሳሌ ስራሳችን ዛሬ ሲዘቀዝቀን ማለናን ተርሰ ድንግል ማርያ የጎደለውን የምትሞላው ድንግል ማርያ በማ በኩል በድንግል ማርያም በኩል እግዚአብሔር እጁን ዘርግቶ መሰላሉ ቃል ኪዳኗ ነው። አንድም መሰላሉ የጌታችን የኢየሱስ ክርስቶስ መውረዱ ነው። ያ ከላይ ከጫፉ ላይ ዙፋን አየሁ አለ ያዕቆብ በህልሙ እኮ ነው። ዙፋኑ የማን ነው? የስላሴ በማ ላይ ያደረው በድንግል ማርያም ላይ ያደረው ስላሴ ወደ ሰዎች ስመጣ እኮ ነው። ለያዕቆብ ገና ቀደም ብሎ ከ1500 ዘመን በፊት ከድንግል ማርያም ጋር ተዋህዶ ይህንን ዓለም አያይዞ እንደሚያድነው ምድሩን ከሰማዩ ጋር በመሰላል በድንግል ማርያም በምትመች ትራስ በድንግል ማርያም በኩል እንደሚያድነው
ለአባታችን ለያዕቆብ ነገረው። ያ የነገረው ምስጢር የዛሬው ቤተክርስቲያን ነው። ያ የነገረው ያሳየው ምስጢር ድንግል ማርያም ነው። አመስግኑ ወገኔ፣ አመስግኑ ድንግል ማርያም ትራስና ዲያብሎስ ቢያሳድደን እንደ ኤሳው የዲያብሎስ ምሳሌ ነው ብያቸዋለሁ። እንደ ኤሳው ዛሬ በተለያየ ፍላጎት ዲያብሎስ ቢያሳድደን በሄድንበት የኃጢአት ጫካ ውስጥ ማን አለ? ድንግል ማርያም አለች፣ ትራስ ትሆናለች። እግዚአብሔር አለ፣ ያነጥፍልናል። ምኑን? ቸርነቱን፣ የብርሃን መሰላሉን፣ በንስሐ ወደ እሱ የምንቀርብበትን እድሜ ይሰጠናል። እድሜ መሰላል ነው። አንድም መሰላል እድሜ ነው ወገኖቼ። እንደ መሰላል ያስረዝምላችሁ እድሜያችሁን። አምን በሉ። ይህን የሚሰጥ ስላሴ ነው። ስላሴ ለያዕቆብ ታዩት በስደት ቦታ ላይ በስደት ቦታ ላይ ለያዕቆብ የታየ ስላሴ አንድያ ልጁን ምትክ ወራሽ የሌለውን እግዚአብሔር ወልድን አካላዊ ቃልን ወደዚህ ዓለም ልኮ ከአብ ከመንፈስ ቅዱስ አንድነት ሳይለይ በመሰላል በቸርነት መሰላሉ ወርዶ ትራስ ምቹ በሆነችው በድንግል ማርያም ማኅፀን አድሮ ለእኛ የጨለመብንን ዓለም አበራልን። ክብር ምስጋና ለስሙ። ትናንትና ልደቱን ያከበርነው ለእግዚአብሔር ለያዕቆብ በመሰላል አምሳል በታየው ቸርነቱ ወርዶ በትራስ አምሳል ለተመቸው ለድንግል በድንግል ማርያም አካል ተቀርጾ ለእኛ አካሉን ምቹ የሆነ ስፖንጅ አድርጎ አንጥፎ እኛን ከኃጢአት ቁርቋሬ አዳነ። ዛሬም የምናከብረው ስላሴ ይህንኑ ነው። ስላሴ ስለ ቸርነታቸው የሚነገር ነው። ስላሴ ቸር ናቸው። ስለ ሰናወር ህንፃ ጠዋት ሲነግሯችሁ ነበረ። ይሄኛው ምስጢር ደግሞ በተዘዋዋሪ ያወሳቸው ምስጢር ነው። ስለዚህ በስደት በኃጢአት ስደት ያላችሁ ወገኖቼ በዳበሳም ቢሆን ድንግል ማርያምን አትልቀቁ። ያዕቆብ ዳብሶ የተንተራሳት የድንጋያ ምሳሌ ድንግል ማርያምን አትልቀቁ። ኃጢአት ልትሰሩ ትችላላችሁ። ከባልሽ በቀር ሌላ ቦታ ላይ የተኛሽ ትዝ ይበልሽ፣ ከሚስቱ በቀር ሌላ አልጋ ላይ ከሌላ ሴት ጋር የተኛኸውም ትዝ ይበልህ። እሱ የኃጢአት ጫካህ ነው፣ የኃጢአት ጨለማህ ነው። ያዕቆብ በጨለማ ነው ዳብሶ ተንተራሰ ያችን ደንጋ። አንተም በዝሙቱ አልጋ ላይ እያለ ድንግል ማርያምን አትርሳ። ስትሰርቅም አትርሳ። ነጋዴውም ዳኛውም በሐሰት የምትሰራውን ነገር ስትሰራ ድንግል ማርያምን ግን ከትራስ እንዳትለቅ ትመችሃለች። አንገት ከሚሰበር በኋላ በንስሐ ቀና አድርገህ በመሰላል ወደ ላይ አውጥታ እግዚአብሔርን ዙፋኑን የምታሳለፍ ድንግል ማርያምን አትልቀቅ። እሷን የለቀቁ ሁሉ ተቃጥለዋል። መሬቱ ራሱ አልሸከማችሁ ብሎ እየተንቀጠቀጠ በፎቃቸው ተቀብረው ቀርተዋል። ቤተ ክርስቲያናችን ግን ድንግል ማርያም ናት። ድንግል ማርያምም ቤተ ክርስቲያን ናት። በቤተ ክርስቲያን የተጠጋ ሰው አንድም ቀን ርደተ መሬት አድርጎ ተጭኖት አያውቅም። ስንሞት ብቻ ቤተ ክርስቲያኑ ጉድጓድ ቆፍሮ ይቀብረናል። በኋላ እንነሳለን። ስለዚህ የያዕቆብ እመቤት ድንግል ማርያም፣ የያዕቆብ መሰላል፣ የያዕቆብ ትራስ ድንግል ማርያም፣ የያዕቆብ መሰላል ሰዋሰው ዘያዕቆብ የተባለች የያዕቆብ መሰላል ስላሴ ወደ እሳቸው እንዲወርዱ ፈቃዳቸው የሆነ ከዚያ በፊት ፈቃዳቸው አልነበረም። መውረጃ መሰላሉ ቆሻሻ ሆኖ ነበረ። በአዳም በኩል በኃጢአት የቆሸሸ ነበረ፣ ጫካ ነበረ። በድንግል ማርያም ግን ተጠረገ። ወልደ እግዚአብሔር በድንግል ማርያም በኩል ወደ እኛ መውረጃ አገኘ። ንጽሕተ ንጹሐን ድንግል ማርያም መሰላል፣ ንጽሕት የወርቅ መሰላል ሆና ስትቆም ወደ እኛ መውረጃ የምሕረት ርደት ተደረገልን። ክብር ምስጋና ለድንግል ማርያም።
በስላሴ ፈቃድ የተዘረጋች መሰላል ማን ያጥፋታል? ወገኔ ማን ያጥፋታል? ስላሴ ያቆመውን መሰላል የሚያጥፋው የለም። ስላሴ ያስቀምጡልንም ትራስ የሚዘረጥት የለም። ራሱ ለራሱ ከዘረጠጠ አንገት ተቆልሞ ተሰሮ ይሞታል። እኛንም በድንግል ማርያም ቀና እንላለን፣ አንሰበርም። ትራሳችን ድንግል ማርያም፣ መሾታችን ድንግል ማርያም፣ መሰላላችን ድንግል ማርያም፣ ዙፋኑ የስላሴ ዙፋን የተዘረጋ ድንግል ማርያም ማህፀን ውስጥ ድንግል ታጸንን ርዕሳ መንገረ ከርሳ ወትሰም ቅዳሴ መላእክት ከመላእክት አምላክ እቲ ብሎ ቅዱስ ኤፍሬም አባ ሕርያቆስም በሃይማኖት አበው እንዳመሰጠራት ድንግል ማርያም አለ። ወደ ማህፀኗ ወደ ሆዷ ማለት ነው። አንገቷን ወደ እኔ ናችሁ። አንድ ሰው መብራት ሲለኩስ ሲያጠፋ እዛ ይሄዳችሁብኝ ያስቸግራችሁኛል። እኔ ግን ጨርሻለሁ። ለማንኛውም ስራችሁ ያወጣችሁ። ኧረ አውቄ ነው። ስላሴ ይማርን፣ አብረው ስላሴ ይማርን። ምን በሉና ስላሴን አመስግኑ። ያቺ ድንግል ማርያም ሳመሰጥሯት የነበሩትና አባ ሕርያቆስ ድንግል ማርያም ጆሮዋን ወደ ሆዷ ዘንበል ታረግ ነበር ሲባል አሁን ወድና ጆሮ ምን ያህል ይራራቃል? ለምስክር ያህል ነው። አብ አድሮባታል ድንግል ማርያም። ድንግል ማርያም የስላሴ ዙፋን ናት። ይሄንን ያዙልኝ። የስላሴ ዙፋን አካላዊ ቃል ብቻ አይደለም። ድንግል ማርያም ማህፀን ያደረው ስላሴ አድሮባታል። አጋዕዝተ ዓለም ስላሴ ወይም በተለየ ስማቸው አብ ወልድ መንፈስ ቅዱስ ድንግል ማርያም ማህፀን አድረዋ አስተዳደራቸውን ልንገራቸውና በዚሁ ብቻ ነው የማበቃው ትምህርቴን። አብ ድንግል ማርያምን ዓለም ያልቻለውን መለኮት እንድትችል ጽንዕት ለማድረግ ለማጽናት ነው በድንግል ማርያም ማህፀን ያድረው። ማ አልሰማችሁም ማለት ነው። ማን ነው እሱ? መንፈስ ቅዱስ። መንፈስ ቅዱስ ነው አይደል? አተፉ አብ ድንግል ማርያምን ለማጽናት አደረባት። መንፈስ ቅዱስ ደግሞ ምን ለማድረግ ማረጋ እግዚአብሔር ከበላ አትፍራል። ንጽሕታ ንጹሃን አብ አጸናት ብለናል፣ ጨረስን። አብ ለአጽንኦ ለማጽናት አድሮባታ በድንግል ማርያም ማህፀን። መንፈስ ቅዱስ አብን ወልድን ዘለነዋል። መንፈስ ቅዱስ ደግሞ ድንግል ማርያም ስትወለድ ንጽሕት ናት፣ በሕይወቷም ንጽሕት ናት። የበለጠች ንጽሕተ ንጹሐን የንጹሐኖች ንጹሕ ለማድረግ በማህፀን አድረዋል። ወልድ ደግሞ በዛን ዘመን አካላዊ ቃል የተባለው አሁን ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም ብለን ብላ ስም ያወጣችለት እናታችን ድንግል ማርያም እሱ ደግሞ ምን ለመሆን አድሯል? ፍጹም ሰው ለመሆን። ስራቸው ይለያያል። አብ ለማጽናት፣ መንፈስ ቅዱስ ንጽሕት ለማድረግ፣ ወልድ በተለየ አካሉ ፍጹም አምላክ ፍጹም ሰው ለመሆን በማህፀኑ አድረዋል። ስለዚህ ድንግል ማርያም የማን ዙፋን ናት? የስላሴ ዙፋን ናት። አመስግኑልኝ ድንግል ማርያም፣ አመስግኑልኝ ስላሴን፣ አመስግኑልኝ አመስግኑልኝ አሁን መንፈስ ቅዱስን። የያዕቆብ መሰላል በጫፉ ላይ ያለው ዙፋን ይልሃል። የስላሴ ማደሪያ ዙፋን ድንግል ማርያም ይልሃል። ምስጢሩ አያስኬድም። አይነ ስውራኖች መንገድ ላይ ስንሄድ አንዳንድ ቦታ ላይ አሻግረኝ ይላሉ። ዜብራው ላይ እንግዲህ መኪና ከየት እንደሚመጣ ስለማይጠር አሻግረኝ ብሏቸው አቁ። እነሱ ልባቸው አልታወረም። የስጋ አይናቸው ብቻ መኪና እንዳይገጫቸው አስበው በልባቸው አሻግረኝ አሉ። የምስጢሩ ምራኖችን አብ ወልድ መንፈስ ቅዱስ ይህን ድንቁርናቸውን አሻግረው ወደ ጥበቧ ባህር ወደ ቤተ ክርስቲያን ያምጣቸው። ስለዚህ ወልድ በተለየ አካሉ ስጋ ለብሶ ኢየሱስ ክርስቶስ ወልደ እግዚአብሔር ተባለ፣ ወልደ አብ ወልደ ማርያም ተባለ። ድንግል ማርያም መውረጃ መሰላል፣ መቀመጫ ዙፋን፣
መወለጫ ማህፀን ሆነች፣ ለእኛ አስታራቂ ሽማግሌ ሆነች። ምን ያልሆነችው አለ? መውረጃ መሰላል፣ ማደሪያ ዙፋን፣ መወለጃ ማህፀን፣ ምቾት ትራስ፣ የእኛ ሁሉም ነሽ ድንግል ማርያም። አመስግን ድንግ የስላሴን ስጦታ። ለዚህ ነው ይህንን ምስጢር ያመጣሁት። ያዕቆብ በፍኖተ ሮዛ ያየው የወርቅ መሰላል የስላሴ መውረጃ የቸርነታቸው መንገድ ነው። ያዕቆብ ይህን ተራሰው ድንጋይ ሆኖ በኋላ የተመቸው ያ ትራስ ድንጋይ ጽኑ እንደሆነ ድንግል ማርያም በእምነቷ ውስጥ በአፏ ጽኒት የሆነች ስለሆነች የእሱ ማደሪያ ለመሆን የተመረጠች ለእኛ ምቾት የሆነች ትራሳችን ናት። አንገታችን ተሰብሮ የነበረውን ቀና ያደረገች ናት። መውጫ የለንም ነበረ። መውረጃ፣ መውጫ መሰላል የወርቅ መሰላል ናት። የወርቅ መሆኑ ወርቅ በሳት ተፈትኖ ጽሩይ ሆኖ ጣት ላይ፣ ጥርስ ላይ፣ አንገት ላይ፣ ጆሮ ላይ እንደሚደረግ ሁሉ ድንግል ማርያም በንጽሕትነቷ የምእመናን ጌጥ የእግዚአብሔር ማደሪያ ሆናለች። ወርቅ በሳት ተፈትኖ ወርቅ እንደሚባል ድንግል ማርያም በዲያብሎስ ተፈትና ምንም እንከን የሌለባት ንጽሕተ ንጹሐን ስለሆነች የእኛ ጌጥ የስላሴ ማደሪያ ናት። አመስግናት ልንበልላት ድንግል ማርያም ድንግል ማርያም በትል መጥቶ ያዳነን እግዚአብሔር ድንግል ማርያም ማህፀን ላይ ያደረ ለማጽናት ያደረ አብ ንጽሕተ ንጹሐን ለማድረግ ያደረ መንፈስ ቅዱስ ስጋዋን ስጋ ልብሷን ልብስ አድርጎ ለማዋሃድ የመጣ አካላዊ ቃል ክብር ምስጋና ለስሙ ይሁን። የነገርኩህን እስከማደርግልህ ድረስ አልተውህም ያለው ለያዕቆብ ዘርህን እስከ መጨረሻው በዚህ ቦታ ላይ ተሰብስበው እንዲጸልዩ አድርጋለሁ፣ ጸሎታቸውን እሰማለሁ። ይህ ማለት ሲተረጎም ቤተ ክርስቲያን ታነጻል፣ ቤተ ክርስቲያን የሚሰዋውን መስዋዕት እቀበላለሁ። ድንግል ማርያም ከአንተ ዘር ትወለዳለች፣ እኔ ደግሞ ከእሷ ተወልጄ ዓለምን አድናለሁ። ዓለሙም በድንግል ማርያም በኩል ወደ እኔ ይመጣል፣ እኔም ርስቱን መንግሥተ ሰማያትን አወርሰዋለሁ ማለት ነው። ክብር ምስጋና ለአምላካችን ይሁን። ይቆያል። ለምናችን የማልቀውን ጸጋ ያድልልን። አመስግኗቸው። በእውነት መምህራን እንዲህ በምስጢር ሲሄዱና በተለይ ደግሞ የሚያስደስተው